በሀገራችን የታሪክ አዘጋገብ አተናተን የታሪክ ትምህርት አሰጣጥ ጉዳይ ላይ ብዙ ክርክሮች ይነሳሉ ከዚህም በላይ ታሪክ በወቅቱ የአገሪቱ የፖለቲካ ጉዳዮች ውስጥ ትልቅ ድርሻ አለው ታሪክ እንዲህ በዛሬ ትምህርት ስርዓታችን ላይ በዛሬ ፖለቲካችን ላይ በአስተሳሰባችን ላይ ጥላውን የሚያጠላ ከሆነና ተጽዕኖ ማሳደር ከቻለ በዚህ ጉዳይ ላይ ከባለሙያዎች ጋር መነጋገር እጅግ አስፈላጊ ነው በዚህ ሰፊ ርዕስ ለመነጋገር ናቸው ሁለት የታሪክ ምሁራን ዶክተር ተካልኝ ወልደ ማርያምን እንዲሁም አቶ ስሜን ሀያሌውን ነው ሁለታችሁም ስለመጣችሁ በጣም አመሰግናለሁ በዚህ ጉዳይ ስለምንወያይም በጣም ደስ ይለኛል የዛሬው ውይይት ያለፈው ሳምንት የታሪክ ትንታኔ ተከታይ ነው መነሻ ጥያቄዎቹ ያለፈው ታሪካችን በጋራ እጣ ፈንታችን ላይ ምን ተጽዕኖ ይኖረዋል በጋራም ሆነ የተናጠል ማንነታችንን በሚመለከት እንደ ማህበረሰብ ያለን ግንዛቤ ምን ይመስላል ከታሪክ ውርሳችን በአሳሰብ ደረጃ ልንለውጠው የሚገባው ሴቱን ነው የሚሉት ናቸው ስሜነህ ተካልኝ በመምህርነቱ ስለ ታሪክ አጠናን የሚነግረን በምትለው ነጥብ ትጀምር አስተማሪ አሁንም ነው በፊትም ደግሞ በደንብ ፎርማል በሆነ ሴቲንግ ውስጥ ደግሞ ክፍል ውስጥም እና አንድ ለን የነበረው ነገር እና አሁን እዚህ ላይ በጣም አስፈላጊ ነው ብዬ ለማምጣት ታሪክ ወንደርመንት ነው በአማረኛ እንዴት ብለን ትል አላውቅም ብሎ ኪሪዮሲቲ ጋ ያያዛላለም ነገሮች ብዙም አላቃቸው ነገሮች አሉ ብሎ ወደማያውቁት ውቅያኖስ ውስጥ ገብቶ ነገሮችን ለመረዳት መሞከር ከእርግጠኝነት በተቻለ መጠን ርቁ ማለት ከፍተኛ የሆነ ደግሞ እንትን ያስፈልገዋል በራሳችን ላይ አጉላ ለመተማመን የራሳችንን ሊሚት መረዳት ገደባችንን መረዳት ይሄ በጣም አስፈላጊ ነገር ነው ይመስለኛል ብሎ የሚያነሳልን ነገር ከዚህ ጋር እያያሳል ይሄ ለምንድን ነው በጣም አስፈላጊ የሚሆነው አንደኛ ደረጃ ሌሎች እይታዎች ውስጥ ያለውን ነገር ለመረዳት በመሞከር የራሴን እይታ እንዴት አድርጌ ላጎለብተው ላዳብረው ይችላለሁ ላሻሽለው ይችላለሁ እማላቀውን ነገር ወይንም በጣም እርግጠኛ ሆኜ እንደው ቀላል የሆነ ፍርድ የሰጠሁበትን ነገር ያንን እንዴት አድርጌ ሜርድ የሆነ እንዲሆንና የበለጠ ኑዋንስ ነው የሚባለው የተወሳሰበ መሆኑን እንዴት ማሳየት ማየት እና ማሳየት ይችላለሁ የሚለውን ነገር ከመረዳት ጋ ሌላው ነገር ይሄ ወንደርመንት ሌላው ትልቁ ጥቅሙ ምንድን ነው ማንነቶች በግንኙነቶች ላይ የተመሰረቱ ናቸው አንድ ጎራ ውስጥ ብቻ ማንነት አይገኝም ሰዎች እኔ ማእዚያንችን የማይብሽ መንገድ ያንችን ማንነት ይሰረዋል አንቺ ራሹን ብቻ ስለምታይ አይደለም ማንነት ይሸት ተሰራ አይደለም ሴት መሆንሽ እንግዲህ የሆነ እድሜ ላይ መሆንሽ ሁሉ የማንነትሽ ሻካል የምትናገሪው ቋንቋ የማንነት ሻካል እኔ የማይብሽ መንገድ የማንነት አካል ማንነት በግንኙነት ዙሪያ ነው ያለው እና ዝም ብሎ በአንድ ቦታ ተቀንብቦ ለብቻው ንጹህ ሆኖ የሚገኝ ማንነት የለም ስለዚህ እውነትም ራስን ለመረዳት ከተፈለገ ሁሉ ጊዜ አጠገባችን ያለውን ሌላ ማህበረሰብ መረዳት ግዴታ ነው ምክንያቱም እርስ በራሳችን ጋር በመገናኘታችን ነው የምንሰራው እና ስለዚህ ስለ ኢትዮጵያዊነትም ስለ ኢትዮጵያዊ ማንነትም የምናስብበት መልኩ በጣም የተወሳሰበ መሆን መቻላለ ማለት ምክንያቱም ትልቁ ችግር እዚህ ሀገር የሚመስለኝ እኔ አሁን ወደዚህ ስል ወደ ኢትዮጵያ የማንነት ሁሉ ጊዜ ለመምጣት ትፈልጋል ብዙ ጊዜ የማስብበት ነገር ነው ሁላችን የምናስብበት ነገር ነው በጣም ጠባብ የሆነ መሰረት ላይ የተገነባ ነው ስለ ኢትዮጵያዊነት የምናይበት መልኩ ማለት እና ስለዚህ አሁን በውይይታችን ሂደት ላይ እንደምንመለከት ኢትዮጵያዊነት ምናምን እያልን ስናወራ እስከ ዛሬ ኢትዮጵያዊነት በተቀመረበት መልኩ በተተረከበት መልኩ ማለታችን ብቻ ላይሆን ይችላል አሁን ኢትዮጵያ ብላት ብለን በምንጠራት ምድር ላይ ዙሪያ ያለውን ማንነት ሁሉ ኢትዮጵያ ማንነት ብለን እንደምንጠራው በዛ መልኩ እንደም መረዳት ላይ ደርሰን ከዛ በኋላ ወደ ውይይታችን ው ይመስለኛል ኤግዛክትሊ እንደ ገበያ ይሄ በጣም አስፈላጊ ነጥብ ነው በሚቀል ይሄ መለወጥ ያለበት ነገር ባለው ውስጥ ይሄ ማንነት ኢትዮጵያዊ ማንነትም ጭምር እና ከዛ ስንቀናንሰው ብሔረሰባዊ ማንነት ብሔር የብሔር ማንነትም ጭምር እነዚህ ሁሉ በታሪክ ሂደት ውስጥ የሚፈጠሩና አንዳንዴም በታሪክ ሂደት ውስጥ የሚከስሙ ነገሮች ናቸው የአንዱ በጣም ብዙ ሰው ኮንፊውዝ የሚያደርገው ነገር የዛሬ ስምንት መቶ አመት የዛሬ ሰባት መቶ አመት የዛሬ አንድ ሺህ አመት የህብረተሰብ አደረጃጀት ልክ የዛሬውን አይነት ቅርጽና ይዘት ያለው ይመስል አማሮች በዚህ ጊዜ እንደዚህ ኦሮሞዎች በዚህ ጊዜ እንደዚህ በዚህ ዘመን የአማሮችና የኦሮሞዎች ግንኙነት ወይም የትግሬዎችና የጉራጌዎች እንቅስቃሴ ወይም እንደዚህ የምንላቸው ነገሮች አሉ እና ምን እናደርጋለን ን ከታሪክ ጅማሮ በፊት እነዚህ ነገሮች እንደነበሩ በመውሰድ ታሪክ ሲጀመር አማራ ኦሮሞ ጉራጌ ትግሬ ነበር ከዛ በኋላ ታሪክ ጀመሩ እና ታሪካቸው የነዚህ የአማራ ኦሮሞ ጉራጌ ትግሬ ወላይታት ሲዳማ የእነሱ ግንኙነት ነው ወይም የእነሱ መናቆር ነው ወይም እነሱ ድርጊት ነው ብለን ከፈረሱ በፊት ጋሪውን እናመጣና የተለያዩ ቋንቋዎች የተለያዩ ማንነቶች በታሪክ ውስጥ የሚፈጠሩና በታሪክ ውስጥ የሚጎለብቱ የሚሰፉ በታሪክ ውስጥ ቅርጻቸውና ይዘታቸው የሚለዋወጥ እና በታሪኩም ውስጥ ሊከስሙ የሚችሉ መሆናቸውን እንረሰዋለን ስለዚህ በኢትዮጵያ ታሪክ ውስጥ በጣም ብዙ ቋንቋዎች የቋንቋዎቹ ተናጋሪዎች ተነስተው መኖራቸውን እናውቃለን በአንድ ሰሞን ይነገሩ የነበሩ መሆናቸው እናውቃለን አሁን ከገጽታው ከታሪክ እንትኑ ጠፍተዋል እና መቼ ነው ትግራይ እንደ ትግራይ የሆነው መቼ ነው አማራ አማራ የሆነው መቼ ነው ኦሮሞ እንደ አሁን እንደምንናገረው ኦሮሞ የሆነው በሚለው ላይ የታሪክ ተማሪ ሲያየው የሚሄድበት አካሄድና እንደዚሁ ዝም ብለን እኛ በእነህን እንደ ኤጀንት ራሳቸው እንዳሉ ሙሉእነት እንዳላቸው በሂደት ውስጥ እንደማይለወጡ እንደማይሰፉ እንደማይጠቡ እንደማይከስሙና እንደማይነሱ ኤጀንቶች የምንወስደው ራሳቸው የታሪክ ሂደት የሚፈጥራቸው የሚያጎለብታቸውና አንዳንዴም የሚያጠፋቸው እና ቅድም አይደንቲቲ የሚለውን ነገር ስላነሳ ነው ብዙ አይነት አይደንቲቲስ ኢቮልቭ ያደርጋሉ ቀድሞ የነበራቸውን አዳዲስ ኮንተንት ይይዛሉ በተወሰነ ደረጃ ወደኋላ ሄደች ስትፈልጊ ስትፈልጊ አንድ ቦታ ላይ ይጠፋብሻል እንደዚህ የሚባል ህዝብ ስለመኖሩ የሚያመላክት ምንም መረጃ ያለም ከዚህ በፊት በአንድ ፓብሊክ ፎረም እንዳቀረብኩት ነው የአባይን ምንጭ መነሻው የት ነው ብለሽ ብትፈልጊ አንዳንድ ሰው ከጣና ይላል አንዳንድ ሰው ከዛም በፊት ያሉ አንዳንድ ወንዞችን ይከተላል ግን ያንን ተከትሎ ጅረቶች ተከትሎ ቢካሄድ አንድ ቦታ ላይ የሆነ ምስቅልቅል ነገር ነው የሚኖረው በቃ ከዚች ቦታ ነው አባይ የሚመነጨው ብሎ አንድ ጉድጓድ አንድ ምንጭ የሚያሳይ ሰው የለም ከዚህ ተራራዎች አካባቢ እንደዚሁ ከሚፈጠር ምስቅልቅል ቀስ እያለ ተከማችቶ ተያይዞ ብቻ እንደውም በደንብ የሚታየው ጣና ውስጥ ጣናን ዘልቆ ሲሄድ ነው የአባ ውሃ የሚታየው ታሪክም እንደዚሁ ነው ማንነትም እንደዚሁ ነው እንደው ዝም ብሎ ከሰማይ ዱብ አይልም አንድ ብሔረሰብ ወይም አንድ ህዝብ በታሪክ ሂደት ውስጥ ነው የሚያሰባስቡት አንድ ቦታ ላይ ሲኖር አንድ አይነት ከተፈጥሮ ጋር የሚፈጥረው መስተጋብር የማንነቱ የተለያዩ ሰበዞች የሆኑና ይገመዳል በሂደትም በታሪክም እርስ በርሱ ከተፈጥሮ ጋር የሚያደርገው መስተጋብር ብቻ ሳይሆን ከጎረቤቶቹ ከሌሎቹ ከጎኑ ካሉት ጋር የሚያደርገው ግንኙነት እንደዚሁ የዚህ የማንነቱ ቅርጽና ይዘት መለዋጥን ያስከትላል ስለዚህ በአንዱ መደረግ ያለበት ስለ ታሪክ ስናስብ ለውጥ የሚያስፈልገው ነገር ምንድን ነው የኢትዮጵያውያን ታሪክ ወደ ኢትዮጵያ የተለያዩ ብሔሮች ወይም ብሔረሰቦች ታሪክ መቀናነስ የለበትም ይሄ ማለት የብሔረሰቦችና ብሔሮች ታሪክ የለም ማለት አይደለም ነገር ግን ከየትና በምን ደረጃ ነው የት ቦታ ነው እስከ ድረስ ነው ይሄ የሚያስኬደው ምኑ ጋ ነው ግን ደግሞ ዘልቆ ሊሄድ የማይችለው የቱጋስን ጋር ነው ስለ አንድ ህዝብ ኦኬ እንደዚህ ህዝብ መረጃለን ይሄ ህዝብ በዚህ ጊዜ ይህን ቋንቋ ይናገራል በዚህ መልካ ምድር ውስጥ ይኖራል እንደዚህ አይነት ኢንስቲቱሽንስ ገንብቷል እንደዚህ አይነት የአስተዳደር ስርዓት እንደዚህ አይነት የኢኮኖሚ ስርዓት መስርቷል ብለን የምንለው መቼ ነው የሚነውን ነገር በሂደት ውስጥ የመረዳት አካሄድ መኖር አለበት አይደንቲቲ አንዳንድ አይደንቲቲስ ኦፍኮርስ ተፈጥሯዊ. ተብለው ሊቀርቡ የሚ አይደንቲቲ አለው ሴት መሆን እንዳል ተፈጥሯዊ ነገር ነው አንዳንድ ሰዎች እሱም ተፈጥሯዊ አይደለም የሚሉ ይኖራልሆነ ትርቅ ትጋ ስለሚያዝየሚሉይኖራልሱም ቢሆን ግን እነሱም ቢሆን ኮንተንቱና ትርጉሙ በየጊዜው ይለወጣል እና ያድጋል ኢቮልቭ ያደርጋል አሁን ብዙ ኮሚኒቲስ አሉ ብዙ የህዝብ ስብስቦች አሉ በታሪክ ውስጥ እንደነበሩ በቋንቋም ደረጃ እንደነበሩ በመልካምድርም ምድርም አካባቢ ደንብ እንደነበሩ መረጃ አለን ህዝቦች አሉ አሁን ይሉ እና እንደዚሁ ነው የኢትዮጵያዊ ማንነትም እንደዚሁ ነው እንደውም እሱ ላይ እንድትናገር አሁን እንደም አጣልቃ ገብቼ ላይ ልልህ ነበረ የኢትዮጵያዊ ማንነትም ቢሆን በታሪክ የመጣ እንጂ በሁል ጊዜ የነበረ አሁንም ያለ ወደፊትም የሚኖር የሚባል ማንነት አይደለም ይሄም ቢሆን በተወሰነ ደረጃ ሰፋ አድርገህ እንትን ካልከው አሁን ኢትዮጵያ በሚባለው መልካ ምድር በዚህ መልኩ ይኖሩ የነበሩ ሰዎች በተለያየ አይነት ሁኔታ ከተፈጥሮና እርስ በርሳቸው ያለውን መስተጋብር ያቀላጠፉበት ያቀላጣጠፉበት ቦታ ማለት ነው እና ከዛ የሚነሳ ማንነት ነው በዛ ደረጃ በጣም እጅግ በጣም ሰፊው ነው ምናልባት ያ ኢትዮጵያዊነት እንደዛ ትንካልሹ በዛሬዋ የኢትዮጵያ የማፕ ላይ በምትታየው የጂኦግራፊ እንትን ላይ ብቻ የሚገደብ አይደለም ምናልባት ሰፋ ያለ ኢትዮጵያ የሚለው ቃል ካነሳሱ የጥቁር ህዝቦች ማለት ነው የጥቁር ህዝቦች አገር ማለት ነው ከግሪክ ቋንቋ ሲመጣም ትርጉሙ ቢያ ነው እና በተወሰነ ደረጃ ያኔ አፍሪካም ከሚሉት ሊቢያም አይነት እንደዚህ የሜዲትሬንያን አካባቢ ሰዎች እኛን ትንሽ ጠቆር ያልነውን ወደ ንፍቀ ክበብ የምድር ምድር ወገብ ምድወገብአካባቢ የምንኖረውን ሰዎች የሚገልጹበት ቋንቋ ነው ከዛ ነው የወሰድ ነው ከሰፊው ነው ኢትዮጵያ የሚለውን ቃል የወሰድ ነው እንዲ ኢትዮጵያዊ የሚለው ቃል ኢትዮጵያ የሚለው ቃል እኮ ቀድሞ ከነበረው ሰፊ ትርጉም ጠቦ ለእኛ አፕሮፕሬት ያደረግነው ነው እኛ የፈጠር ነው ሳይሆን ቀድሞ ለአሁን የአፍሪካ ቀንድ ብቻ ሳይሆን ከዛም ወደ ላይም ወደ ታችም ወደ ጎንም የሚሰፋ የጥቁር ህዝቦች አገር የሚለውን ቃል ነው እኛ በኋላ ለሀገራችን መጠሪያ አድርገን የወሰደው ምክንያቱም ከዛ ጋር ተያይዞ በተለያየ አይነት መልክ ከቢብሊካል ዲሜንሽን ያላቸው ብዙ ትርጉሞች የሚሰጡት ነገር ስለሆነ ያንን የራሳችን የማድረግ ነገር ነው ያደረግ ነው ከዛ ቀጥሎ ኢትዮጵያዊነት በውስጡ ብዙ ነገሮች ገብተውበታል ብዙ ነገሮች ገብተውበታል ከክርስትና በፊት የነበረው ኢትዮጵያዊነትና ክርስትና ሀገራችን ገብቶ ኢትዮጵያዊ ካደረግ ነው ወዲህ ያለው ኢትዮጵያዊነት የተለያዩ ናቸው እስልምና ከመምጣቱ በፊት እዚህ የነበረው ኢትዮጵያዊነት እስልምና ከገባና ኢትዮጵያዊ ካደረግ ነው በኋላ ያለው ኢትዮጵያዊነት የተለየ ነው የአይሁድ እምነት ኢትዮጵያ ከመግባቱ በፊት የነበረውና የቤት እስራኤል ሃይማኖት ከገባ በኋላ እና ኢትዮጵያዊ ነው በኋላ ያለው ኢትዮጵያዊነት የተለየ ነው እነኚህ ሁሉ ደግሞ ከገቡ በኋላ ና በመካከላቸው መስተጋብሩ አንዳንድ የመናቆሩን ጨምሮ ሲገባበት የኢትዮጵያ ቀመር ለየት ያለ ነው የኢትዮጵያ የተለየ ኢትዮጵያንም የተለየ የሚያደርጓት ሚነው የኢትዮጵያ ማንነት አምዶች የሚሆኑት እነዚህ ሁሉ ናቸው እንደም በዋነኝነት በዋነኝነት ኢትዮጵያን ከሌላው ኢትዮጵያ የተለየ እንትኗ እነዚህን አንድ ሰሞን የእኛ ያልነበሩትን ነገሮች አያስገብተን የእኛ ማድረግ ብቻ ሳይሆን የተለየ ቅርጽ ቅላሴና ጥርጉም ሰጥተን በዛ አንጻር እንደገና የመሰራታችን ጉዳይ ነው የኢትዮጵያ ታሪክ ሂደት በአይነተኛ መገለጫ ነው እና ከሰው ጀምሮ ሰው ይገባል ሀሳብ ይገባል ሃይማኖታዊ ሀሳብ ሀሳብ ነው ቴክኖሎጂ ይገባል እቃ ቁሳቁስ ይገባል ከውጭ በዛም ልክ እኛ የምናወጠው አለ ከሰው ጀምሮ መጀመሪያም ሰውን ኤክስፖርት ያደረግን እኛ ነን ለሰው ልጅ ማቴሪያል እንትንም እኛም ጭምረናል ቡና የመሰለ ይህን ትልቅ ትርጉም ያለው ነገር በጣም ብዙ ነገር እኛም ሰተናለ ሰውም በቃ ሀሳብም ብዙ ነገር ነገር ግን በዛው ልክ ደግሞ ወስደናል ወስደን ግን ዝም ብሎ አዳፕት አይደለም ያደረግን አዳፕት ነው ያደረግ ነው ለዚህ ሁኔታ እና ከዛ ውስጥ የኢትዮጵያዊ ማንነት እና ኢትዮጵያዊ ሙስልምና የስዑዲ አረቢያ ሙስልም። ወይም የኢራን ሙስልም ስለ ስልምና እንኳን ያላቸው አተያይ እንደው በመጽሐፍና በቀኖናው ላይ ልዩነት ባይኖርም የተለየ የራሱ ኢትዮጵያዊ ማህተም ያለበት ነው የሚይዙት ነገር እና እነዚህ ሁሉ ነገሮች አሁን እንግዲህ በስቶ በቅርቡ የመጣው ዘመናዊነት ነው ዘመናዊነት እንደዚሁ መንስውና መነሻው ከሌላ ቦታ ሆኖ ዝም ብሎ እንደ ተግተትሎ ኢትዮጵያ ውስጥ አልገባም ለማስገባት የተሞከረበት መንገድ አለ ብዙ እና ቴክኖሎጂው አዲስ ነው የአስተሳሰቡ አዲስ ነው ከስነ መንግስት አስተሳሰብ ጀምሮ እስከ ፖለቲካ ኢዲዮሎጂ ድረስ አዳዲስ መልክ ብዙ ሀሳቦች መጥተዋል እና ብዙ ብዙ ወታደር በወታደርነት ተደራጅቶ ነው የመጣው ዘመናዊነት በኮሎኒያሊዝም ፎርም ሲመጣ ሀይል ሆኖ ነው ተደራጅቶ ነው የመጣው ይህንን ሁሉ ምንድን ነው ያደረግ ነው የኢትዮጵያ ታሪክ ውስጥ እንደተለመደው አስተናገድ ነው በሀይል ልግባ ብሎ ጥርቁሽ ልግባ ያለውን የለም አል ነገር ግን በሩን መዝጋትና ማቆምም አልሞከርንም እንደውም በቀናይነት እንደውም እንዲህ አይነቱንማ ድርጅት እንፈልጋለን ብለን ብዙ አኮሞዴት ለማድረግ ሞከርንም የምንቃወመው አለ የምንቀበለው የተቀብለን እንኳን ያስገባነውን ነገር ደግሞ ሌላ ትርጉም ለኢትዮጵያ ሁኔታና ኑሮ በሚመች መልክ ወይም ደግሞ እዚህ ያሉትን ኃይሎች ጥቅም በሚያስጠብቅ መልክ ገንጥለንና ለይተን ተጠቀምንበት ስለዚህ የኢትዮጵያ ታሪክ ጅሙ ታሪክ የሚያሳየው እነዚህ ሁሉ አዳዲስ አንድ ሰሞን አዲስ የነበሩ ኃይሎች የቴክኖሎጂም የቁሳቁስም የእሳብ የሚያስተሳሰብም የእምነት እነዚህ ሁሉ ነገሮች እንደገና ገብተው የሚብላሉበት ሲብላሉ ቀድሞ ከነበረው ጋር ሲብላሉ የሚፈጠረው ማንነት ነው ኢትዮጵያዊ ማንነት እኔ እስከሚገባኝ ድረስ እና ያ ሂደት አሁንም እንደተካሄደ ነው አልቆምም ኢትዮጵያ ለዘላለም ትኑር የሚለው የሸገርን መፈክር ወደዋለሁ ግን ኢትዮጵያ የኖረችውም የምትዘልቀውም እንደዚሁ አዳፕተብል በመሆንና ለአዳዲስ ጉዳዮች ኢትዮጵያዊ ትርጉምና ባህሪ በመስጠት ክሪኤቲቭ ነው እዚህ አካባቢ ያለው ህይወት በደንብ እኛ በታሪክ ተንታኞች በደንብ ስላልቀረበ በዚህ አይነቱ መልክ ስላልቀረበ የእስልምና ታሪክ የክርስትና ታሪክ የኢትዮጵያ መንግስት ታሪክ የምናምን ታሪክ ያልን እንደገና ቀናንሰ ነው የዛኛው ወገን ታሪክ የምንለው ነገር ስለሆነ ብዙ ትናንልም እንጂ ይሄ ኢትዮጵያዊነት አንዱ ትርጉሙም እንደዚሁ የቀደመውን ከአዲሱ ጋራ የማዛመድ የማብላላትና ሌላ ማንነት ወይም ያንን ማንነት የበለጠ የበለጸገ ማንነት ትርጉም እየሰጠን ነው ነው ለታሪካችን አንዱም አዲሱ አስተሳሰብ ምን መሆን አለበት በሚለው ውይይታችን ውስጥ ስሜ ማንሳቱ በጣም ደስ ብሎኛል ምንድ ነው ይሄ ዳይናሚዝም እንዳለው እነዚህ አይነት ዳይናሚክስ አሉት ይሄ በሂደት ውስጥ ኢቮልቭ የሚያደርግ ነገር ነው እና በዚህ ምክንያት በተለያየ ዘመን የኖሩ ኢትዮጵያውያን ስለ ኢትዮጵያዊነታቸው የሚሰጡት ትርጉም የተለያየ ቢሆን አይገርምንም እና ሀምሳ ዓመት መቶ ዓመት ከዛሬ ወደፊት የሚኖሩት ኢትዮጵያውያን ስለ ኢትዮጵያውያን የሚሰጡት ትርጉምም እንደዚሁ ነናንቺ ከምንጋራው የተለየ ቢሆን በፍጹም አይደንቀኝም ለነገሩ አልኖርም ያን ጊዜ መደነቅም እድል አላገኝም እንጂ አይደንቀኝም ስለዚህ ኢትዮጵያ ማንነት የሚባለው ነገር በየጊዜው ተለዋዋጭ ነው ማለት ም ማለት ነው ትርክቱ የኢትዮጵያ ማንነትን ትርክት በመተረክ ደረጃ አንዳንድ ጊዜ ጠባብ ሆኖ ልናገኘው እንችላለን እና የተለያዩ የማህበረሰብ ምንድን ነው ሲምቦሊክ የሆኑ መሰረቱ በጣም በሰፋ መልኩ ኢትዮጵያ የማንነትን በዚህ ውይይታችን ላይ እንደምንረዳው ማስገንዘብ በጣም አስፈላጊ ይመስለኛል ምክንያቱም ብዝሃነት ያላቸው የኢትዮጵያ የማንነት ትርክቶች አሉ ትርክቶች እና ኛ ኢትዮጵያዊ ኢትዮጵያ ብለን አሁን ስናወራ በኢትዮጵያ ምድር ላይ ያሉ የተለያዩ ማህበረሰቦች መስተጋበራቸውን እሱም በማጉላት የአንድኛውን ማዕከል የበለጠ ቦታ በመስጠት ሳይሆን ሁሉም የራሳቸው ሌጅትሜሲ እንዳላቸው ና በዚህ አካባቢ የሚኖሩ ሰዎች ማለታችን እንደሆነ እንዲታወቅልን ማሳሰብ ማስመር ምናልባት ያስፈልገን ይሆናልአዎ አዎ በጣም ምክንያቱም አንዳንዴ በጣም ጠባብ ሊሆን ይችላል ኢትዮጵያ ከክርስትና ጋር ብቻል በተያያዘ መልኩ ሊሆን ይችላል ወይ እንደዛ አይነቱን ማለታችን እንዳልሆነ ስለዚህ አሁኑ ኢትዮጵያ ብለን ስናገር ስለ ኑወሩም ለማውራት እንፈልጋለን ስለ ከፋውም ማውራት እንፈልጋለን እንደገና ደግሞ ሰሜን ኢትዮጵያ ስለሚኖሩት ሰዎች ለመናገር እንፈልጋለን እና በዚህ መልኩ በኢትዮጵያ ምድር ላይ ብለን አይደው ነው በዛ መልኩ ያንን ማስገንዘብ የሚያስፈልገን ይመስለኛል ምክንያቱም ማንነቶቹ በጣም አከራካሪ በታሪካችን ላይ አንግባባም የሚባለውን ነገር የሚያመጡት ምክንያቶች ሆኖ ስላገለገሉ እዛ ጋር ያለንን በዛ ዙሪያ ያለን መረዳት በጣም እሱ ማለት አንድ ሁለት ነጥብ ልጨምርበትና እንዝጋው ሁለቱ ነጥቦች በጣም ኢምፖርታንት ናቸው አንደኛው ስለዚህ ስለ በእኛና በአያቶች በቅድማ አያቶቻችን መሀል ብለን ስንነጋገር ይሄ የዘር መስመር አስይዞ እየቆጠረ ከላያዛ አይነት የታሪክ ግንዛቤ መቀረት አለበት የሚለውን አንድ ሁለተኛው ከምዕራባውያን የወሰድ ናቸው ይሄ የሰለጠነ ያልሰለጠነ ኋላ ቀር ምናምን ታሪክ እነዚህ ሁለቱ ነገሮች መለወጥ ያለባቸው ናቸው በሀሳብ ደረጃ ተካልኝ ምናልክ አዲስ ነገር ለመቀበል ፈቃደኝነት ያለን ህዝቦች አድርገህ ገለጽከን ነገር ግን ደግሞ ኢትዮጵያውያን አዲስ ነገር የማይቀበሉ ናቸው የሚልም ትርክ አለ አደለ እሱንም አንድ ላይ አድርገህ ሌላው አብረህ እንድጨምርበት ምፈልገው ወደ ትብብር ወደ ስምምነት የሚወስዱን መንገዶችስ የሚለው ላይ እንደዚሁ አይ እኔ ይቅርታ አድርግልኝና ብዙ ነገር እሰማለሁ እንደ ስቴሪዮታይፕስ ስቴሪዮታይፕ ማለት እንደው በቃ ዝም ብሎ እንደዚህ የሚነገር አለ ነገር አለ ስለ ኢትዮጵያውያን ኢትዮጵያውያን እንዲህ ናችሁ ኢትዮጵያውያን እንዲህ ናቸው የሚባል ከምዕራብ አፍሪካ የመጣ አንዱ ወዳጄ አንድ ቀን ቁጭ ብለን ስናወራ እኛ ስለ ናይጄሪያውያን ምን እንደምናስብ እነሱ ደግሞ ስለ ኢትዮጵያ ምን እንደሚያስቡ ስንነጋገር ካላይ ማል አንዱ ስቴሪዮታይፕ የእኛ ስቴሪዮታይፕ እናንተ ደግሞ የዛሬ አምስት መቶ ዓመት በሆነ ነገር ላይ ልክ ዛሬ እንደተፈጠረው አይነት እንደገና ድጋሚ ጦርነት እንትን የምትሉ የማትተው መርሳትና ይቅር የማታ ችኮዎች ናችሁ እዛ ላይ ደግሞ ከእኛ በላይ ቆንጆ ከእኛ በላይ ውብ ህዝብ የለም ትላላችሁ ከዛ ማልፋችሁ ደግሞ እኛ ነን አለም ላይ እንደኛ ጀግና የለም ትላላችሁ ይሆናል እና እንግዲህ እሱን እንግዲህ እንደ ብሽሽቅ ነገር ሆነ እናንተ ናይጄሪያኖች ደሞ እኛ ምን እንደምንላችሁ በቃ የለበስከውን ሸሚዝ ላይ ላይ ናይጄሪያዊ ሊሸጥል ይፈልጋል አንተ እና እንደዚህ እንላለን በስቴሮታይፕ ደረጃ የሚባል ነገር አለ ኢትዮጵያውያን አዲስ ነገር አይቀጥሉ እኔ እንደውም ይሄ በታሪክ ሲገለጽ ለእኔ የሚሰጠኝ ኮምፕሊት የተለየ ባይቀበሉም ማኖሮ አዲስ ነገር ባይቀበሉም ማኖሮ ክርስትና የሚባል ነገር እዚህ አይነገር አይኖርም እስልምና የሚባል ነገር እዚህ አይነገር አይኖርም ነ የኢትዮጵያ እንደዚህ አይነት የሀሳብና የእምነት አሁን እዚህ ሀገር ያለው የመኪና አይነትና ብዛት ሌላ ማንኛውም ሀገር ውስጥ ያለ አይመስለኝም አይነቱ ብዛቱ ምክንያቱም የሚመጣበት አቅጣጫ ምን እኛ ከጃፓን እስከ አሜሪካ ይሄ ገበያ ነው ልክ እንደዛው የሀሳብ ገበያ የነበረበት ቦታ በዚህ መስመር ወደዚህ መቶ በዚህ በቀይ ባህር አካባቢ መቶ በዚህ መዝለቅ ያልሞከረ የሰው ልጅ የሰው ዘር የለም ያ ሁሉ አዳዲስ ነገር ይዞ ነው ይመጣ ጎራ ሲል እኛ ምንድን ነው ይሄ ነገር እኛ እንደውም የኢትዮጵያ ህዝብ በጣም ከፍተኛ ኪሪዮሲቲ ያለው ለማወቅ የሚከለክለውና የሚገድበው ከሌለ እንትን የለውም ስለዚህ እኔ የኢትዮጵያውያን መገለጫ አዲስ ሀሳብ አለመቀበል ነው ብዬ አላምነ ታሪክ የታሪክ ትምህርት የሚያሳየኝ ኢትዮጵያዊ የሚባሉ ነገሮች ዛሬ ቢመረመሩና ስረ መሰረታቸው ቢታይ አንድ ሰሞን ከውጭ የመጡ ነገሮች ነው አሉበት ያ ብቻ አይደለም ኢትዮጵያዊ የተለየ ቀመር ነው ውስጥ ያለውን እኛ እዚህ የተፈጠረውን ነገር ከውጭ ከመጣው ነገር ጋራ የማዛመድ እና አዳፕት ስናደርግ ስንማር ስንወስድ አዳፕት እናደርጋለን ኮንሽስ ላይ አዳፕት የምናደርገዋለን አንዳንድ ጊዜ ደግሞ እንደፈለገን የምንተረጉሙበት ትርጉሙን የምንሰጥበት የራሳችን ቀበር የምናደርገው ነገር አለ ካለው ነገር ጋር እንቀይጣለን ሃይማኖቶቻችን ባህላዊ መሰረት ያላቸው ብዙ ነገሮች አሏቸው ከቀኖናው ጋር አንድ ለአንድ ሊነበቡ የማይችሉ እና እስካሁን ስ ነው አሁን የኢትዮጵያውያን የዲሞክራሲ ሀሳብ ስለማይገባቸው አይደለም አሁን በዲሞክራሲ አካባቢ በጣም ብዙ የሀሳብ መራኮት ያለው ለኢትዮጵያ የሚሆን የዲሞክራሲ ሀሳብ ምንድን ነው እንዴት አድርገን ይህንን ከኛ ሁኔታና ጊዜ ከኛ ስፔሲፊክ ሲትዌሽን ጋር እናጣጥመው የሚለው ላይ ነው እና እንወስዳለን ሀሳብም እንወስዳለን አንድ ሰሞን እኮ ጭልጥ ያልን ማርክሲስቶች ሆነናል ጭልጥ ያልን እንደውም ምዕራባውያን የእኛን ያህል እንዴ ብዙ ብዙ ነገር ወስደናል እንጂ አዲስ ነገር እንደው ምናልባት ብንተች በደንብ ሳይመረምሩ ተብሎ ይወስዳሉ ተብሎ ካልሆነ በስተቀር ኢትዮጵያውያን ዝግና ዝጋታሞች ናቸው የሚለው ነገር የሚገልጽን አይመስለኝም እና ይሄ እንደሁም የኢትዮጵያ ታሪክ አንድ ማሰናሳያና ማጠንጠኛ ይሄ ነው መሆን ያለብን አዲስ ነገር እንደፈጠር ነው ሁሉ እዚህ እኛ በራሳችን የፈጠር ናቸው ብዙ ነገሮች አሉ ማንም ሰው መጥቶ ከውጭ አመጣልን የማንላቸው ጤፍን ማን አስተማረን ጤፍን ዶሜስትኬት ያደረገው ማን ነው እንሰት ኬት መጣልን ምኖ ዳጉሳ ኑግ እነዚህ ማን ናመጣለን? የእኛ ናቸው እኮ ልብስ ማን ነው ያስተማረን ማን ነው ሲጀመር እንደውም ይሄኛው ኢትዮጵያዊ ነው ከዚህ አካባቢ መጣው ነው የሚባልም አይደለም ማን የት ቦታ እንደሰራው ከእንዴት እንዴት አይነት ሁኔታ እንደተንቀሳቀሰና ማን ከማን ሀሳቡ እንደወሰደ እንኳን የማይታወቅ ኢትዮጵያዊ የራሱ የሆነ ኑሮና ህይወት የግድ ያለው ከተፈጥሮ ጋር ያለው መስተጋበር የሚፈጥረው ነው የበደጋው ነው በቆላውም እና በአቤቷደሩ አካባቢም እንደዚሁ ከከባቢ ጋር መስተጋብር ሲደረግ የሚፈጠሩ የሚደራጁ የማቴሪያል እና እንደዚሁ የእሳቤና ያስተሳሰብ ባህል ፈጠራዎች አሉ እነዚህ እንዳሉ ሆነው ስንዴ ገብስ በቆሎ ማሽላ ሲፈጠሩ ኢትዮጵያዊ አልነበሩም። ከውጭ የመጡ ናቸው እንኳን ለአውሮፓውያንም ከውጭ የመጡ ናቸው ትንባሆ ኢትዮጵያዊ አልነበረም ሌላ ቀርቶ አውሮፓማ ያቆሙ ነበር ከአሜሪካ ነው የመጣው ስለዚህ የሚመጡ ሀሳቦችን ቁሳቁስ ቁስ ስለሽ ማቴሪያል ስለሽ ያን ይጨምራል ስለዚህ እኛ በፈጠርና እኛ በአካባቢያችን በህይወት በመስተጋበራችን እዚሁ ከፈጠርናቸውና ካመረትናቸው ናቸው አዳፕት ካደረግ ናቸው ዶሜስቲኬት ካደረግናቸው ናቸው በሰብል እንኳን እህሎች ብዙ ሌሎች ያልጠቀስኳቸው የእህልና የሰብል ዘሮች አሉ በኢትዮጵያ ውስጥ ብቻ የሚታወቁና ኢትዮጵያውያን እንትን ያሏቸው ከውጭ የመጣውም እንደዚሁ መሳለ መሳ ነው ሲመጣ ግን የሚመጣውም እንትን ሁሉ ለኢትዮጵያ አየርና ለኢትዮጵያ ውሃ ለኢትዮጵያ መልካ ምድር ለኢትዮጵያ ያፈር ቴክስቸር በሚመች መልክ አዳፕትድ ይሆናል አዳፕትብል ይሆናል አንዳንዱ አይሰራም እንደ መጣ ብትው አይሆንም ስለዚህ የማንሳት ይመጣል እንደገና የመሞከር ይሄኛው አይሆንም ብሎ ወደ ማለት አለ እና ኢትዮጵያውያን አዲስ ሀሳብማ ይቀበላሉ ነገር ግን የሚቀበሉትን ሀሳብ ደግሞ የሚበለጽግበት የሚያድግበት የሚለመልምበት ሁኔታ ውስጥ እስከሆነ ድረስ ነው ሊጠቀሙበት የሚችሉት ካልሆነው ይተውታል ግን ሙግቱ ይቀጥላል አሁን ዲሞክራሲን ኢትዮጵያዊ ለማድረግ ብዙ ሙግት አለ ሰው በዲሞክራሲ ስም ይምላል ይገዝታል ለዛም ለመሞት ዝግጁ ነኝ ይላል ግን ምንድን ነው እንዴት አርገን ነው ይህንን በመሰረቱ በነገራችን ላይ የዲሞክራሲ አስተሳሰብ ኢትዮጵያዊ መሰረት የለውም እያልኩ አይደለም ይሄ ከአውሮፓ የመጣው እዛ የተቀመረው ከምዕራቡ አለም የመጣው ቀመር ማለት ነው እንጂ ይህንን በሌላ ጊዜ እንነጋገርበታለን እንደውም ትልቁ ያለን ባህላዊ ታሪካዊ ሀብት የዲሞክራቲክ የመንግስትም ሆነ የህብረተሰብ ግንኙነት ሀብት እንዳለን የሚያስረዳ መሆን ሲገባው ታሪካችንና ትርክታችን የጭቆና እና የተጨቋኝ የገፊና ተገፊ ታሪክ ሆኖ ብቻ መቅረቡ ነው ያ ታሪክ የለም ማለት አይደለም ያ ነው ሀብታችንን ትን ስለዚህ ወደ ሌላ ጊዜ እንመለሳለን ማዛ ስለዚህ አንዱ ይሄ ነው ግን መለወጥ ካለባቸው ነገሮች ታሪካችን ወደ ሀብትነት ታሪክ እንደ ፖቴንሽል እንደ ሪሶርስ እንዲያገለግል አንዱ መለወጥ ያለበት ነገር ዛሬ ያለን ኢትዮጵያውያን ከያለንበት ወረዳ ከያለንበት ክልል ተነስተን ስናበቃ አያቶቻችን ቅድሚ አያቶቻችን ዝርማንዘራችን የምንለው የምንናገርበት ዘይቤና አስተሳሰብ ነው አንዱ መለወጥ ያለበት ምክንያቱም እውነቱን ለመናገር እንደው ምናልባት ብዙዎቻችን እስከ ቅድማያት ወይም ከዛ ባለፈ እንደው ምናልባት እስከ ሰባት ትውልድ ድረስ ስሞቹን መድገም እንችል እንዲሆናል ያውም በአንድ መስመር ከያዝ ነው ያውም የተወሰነ ወላጆቻችን ሆም ብለው ካስጠኑን ያንን እናያለን እንጂ የማንዘር የማን ትውልድ የማን ደም ኬት እንደሚቀዳ በምን አይነት መልክና ሁኔታ ሁላችን ይህንን የዛሬውን እንትን እንደያዝን ባዮሎጂካሊ በሚል ማለት ነው ደረጃ ማንም ማንም ሊያስቀምጠው የሚችለው ነገር አይደለም በኋላ እንደምናየው ይህ ሀገር የእንቅስቃሴና የህዝብ ምልልስ ሀገር ነው በግራ በቀኝ በሰሜን በደቡብ የሚገርም አይነት የህዝብ እንቅስቃሴ ሌላው ዋናው የኢትዮጵያ ታሪክ ገላጭ ቅድም ካልኩሽ የክሬቲቭ አዳፕቴሽን ከዛ በተጨማሪ የህዝብ እንቅስቃሴ ነው ትርክታችንም ታሪካችንም መሆን ያለበት በመሰረቱ ያ ነው እንቅስቃሴ የሚያስከትለውን ነገር ደግሞ ታያለሽ መቀላቀል አለ ሰለሞን እርሳ በአያቶች ደጃፍ ማን እንዳለፈ አላቅ እግዚአብሔር እንደዛው ነው እና ሁላችንም የሚያስገርሙ ትውስታዎች አሉን አንዳንድ ወዳጆቻችን ከዚህ በፊት ጥርት ያልኩ የዚህ ልጅ ጥርት ያልኩ ሲሉ ቆይተው እስቲ ጥርት ያልኩ የሚለውን እስቲ ሄድበት ሲባል ወይ ወደ አንዱ ሀገር ሄዳ ወደ አንዱ ሄዳ ቅድሚያቱ ምናምን ጠርቶ አንድ ሰው ይመጣል ይሄ ስም እኮ ታዲያ ሲባል እንዴ እኔ እስከ ዛሬ አላወቁ ይሄ ከማንኛውም አንግል ማንኛውም ሰው ስለ ትውልድ መሰረቱ ሲመራመር የሚያጋጥመው ነገር እንደው እና እጅግ የሚያሳዝነኝ ነገር በእኛ ሀገር የፖለቲካ ዲስኮርስ እና አሁን እንደውም ምናልባት ይህን ወደ ታሪክ ለማስገባትም አንዳንድ ቦታ ላይ የሚሞከረው ዘር የሚሉት ቋንቋ ነው ይህ ዘር ያ ዘር ሁሉም ሰው ዘር ዘር ይላል በዘር ሳንለያይ በምናምን ሳንለያይ ይላል በሃይማኖት መለያየት ይገባኛል በባህል ብንለያይ ይገባኛል እነዚህም ራሳቸው በተወሰነ ደረጃ እሱን ናቸው በዘር መለያየት ማለት ኢትዮጵያ ውስጥ ትርጉሙ አይገባኝም እንደ ታሪክ ተማሪ ደግሞ ያሳዝነኛል እችግ ምክንያቱም ኢትዮጵያ ውስጥ ያለው አንድ ዘር ነው የጥቁር ህዝቦች ዘር ነን ጥቁር አፍሪካውያን ፒሪየድ ከዛ በኋላ ያለው ልዩነት በመሀከላችን ያለው የተገደበ ቢሆን በጣም የተቀላቀለም ቢሆን የባህል ነው የባህል ልዩነት ከዛ ተነስተን ያንን ባህል እኛ በቋንቋም በሌሎችም ኮንተንቶቹ ዙሪያ አዳራጅተን ስናበቃ እኛን ከአንድ አካባቢ ጋር በማያያዝ ዛሬ ብሔር ያል ነው ያ ነው ያለው እንጂ ባህላዊ እንግዲህ ቋንቋ የባህል አንድ ዋናው ትልቁ አምድ በመሆኑ ምክንያት ቋንቋን እንደ ዋና ምዋር አደረግ ነው የማንነት የብሔር ማንነት ሰንተርፒስ አደረግ ነው እንጂ ከዛ በተረፈ እንዴት ነው ኢትዮጵያውያን የተለያዩ ዘሮች ናቸው የሚባሉ እንዴት ነው ዛሬ ኦሮሞ ከአማራ የተለየ ዘር ነው ጉራጌ ከትግራይ የተለየ ዘር ነው የሚባለው። እንዴት ነው እኔና አንድ ሌላ ኢትዮጵያዊ የተለያዩ ዘሮች ነን ብለን የምንነጋገረው ምናልባት ዘር የሚለውን ቃል እኛ ኢትዮጵያውያን ሌላ ትርጉም ሰጥ ነው ምናልባት ያው የባህል ልዩነት ማለታችን ነው ብለን ከሆነ እንግዲህ ብዙ ሌላው ክሬቲቪቲ የኢትዮጵያውያን ክሬቲቪቲ አዲስ ቋንቋ መፍጠር ነው በነገራችን ላይ ከውጭ የመጣውን ነገር ቅድም እንዳልኩት ከውጭ የመጣውን ነገር የኢትዮጵያዊ ትርጉምና ቅላጼን ሰጠው የለም በዛው አይነት ሆኖ ከሆነ ምንም አይደለም እኛ ለሚያዳምጡ ሰዎች እኛ ሬስ ስንል ዘር ማለት ሬስ ነው እኛ ሬስ ስንል ይህን ማለታችን ነው እና ዶንት ጌት ስሮንግ ብለን ለእነሱ ማብራራት አለብን እኛ እውነትም ዘር ማለት የደም ልኬታችን ተወስዶ በደም ኬሚስትሪያችን ተሰርቶ የተለያየ ዘርነን ማለታችን አይደለም ብለን መግለጽ ይኖርብን ይሆናል ያ ካልሆነ መስተቀር እጅግ ትልቅ ከፍተኛ የሆነ ስህተት ነው ኢትዮጵያውያንን በዘር መመደብ እና የዘር የሚለውን ቋንቋ መጠቀም ምናልባት ለአስተርጓሚዎች ቅድም እንዳልኩት ችግሩ ያስተርጓሚዎች ነው ያንን አስተርጓሚዎች ያስተካክሉት ካልተባለ መስተቀር የነኔን ያሳዝነኝ ያለው የተለያየ ዘርነን ስነር ስለዚህ ይሄ ነው መውጣት ያለበት አንዱ ራሳችንን የዛሬው ትውልድ ዛሬ አምስት መቶ ዓመት ከነበሩት ዛሬ ስድስት መቶ አመት ከነበሩት ሰዎች ጋር አዝልቀን አያይዘን እኛ አጋዚያ እኛ ኦሮሞዎች እኛ ውራጌዎች ብለን እንደዚህ እና አባቶቻችን ቅድማያቶቻችን እያን የምንለው ነገር ምናልባት ሜታፎሪከል ካልሆነ በስተቀር እንደ የዘይቤ ካልሆነ መስተቀር ማን የማን ቀድማያእናታችንን እግዚአብሔር እሱ እሱ ጥሩ ነው እንግዲህ ከዛ ያን አይለት ኮመን ባክግራውንድ ዲኖሚኔተር ካለን ወደዚህ ወደ ቅንስናሹ ነገር የምናስብበት ዘይቤ ሌላ ቢሆን ነው የሚሻለው የዘር ከሚሆን ዘር ከባድ ቋንቋ ነው በመጨረሻ ላይ ይችኛዋን ምራፍ ከመዝጋታችን በፊት ትልቁ በታሪክ ትምህርት አተናተን ረገድ እና የሚያስማማን የሚያስተሳስረን ሊያቀራርበን የሚችል የታሪክ ትንታኔን ባለው ላይ በመጨመርና በማስፋት የምናለማው ነገር እንዲሆን ታሪክ ጥንቃቄ ልናደርግበትና ምናልባትም ሊለወጥ የሚገባው ነገር ይሄ ከምዕራባውያን እየወሰድ ናቸው እንዳልኩት ቅድም እንግዲህ ኢትዮጵያውያን ከምዕራባውያን ነገሮችን ቶሎ እንወስዳለን እንወስድና ግን እንደገና አብላልተን ኢትዮጵያዊ እስክናደርገውና እስክናለምደው ጊዜ ይወስድብናል በዛ ምክንያት እና ስናለምደውና ዶሜስቲኬ ስናደርገው መጀመሪያ ይዞ የመጣውን ነገር እንዳለ አይደለም እናቆየው ከውስጡም ከውስጡ ነገር አለ እና አንዳንዴ ደግሞ ይሄ ማለት እኛ ካለን ጋራ በድምር ስናስበው ይሄ ነው ብለን ነው የምንሄደው ያ ረጅም ጊዜ ሂደት ይወስዳል የኢትዮጵያ ታሪክ ረጅሙ ሂደት ይህንን ያሳያል ብያለው ቅድም ግን ታሪክን በተመለከተ አንዱ ትልቁ መሰናክል ሆኖ እያስቸገረን ያለው ነገር ምንድን ነው ከምዕራባውያን የወሰድናቸው ህዝብን ወይም ባህሎችን በደረጃ የመፈረጅ የሰለጠነ ያልሰለጠነ የደረጀ ሶፊስቲኬትድ የሆነ እና ዋላ ይቀር የላቁ ህዝቦች ሱፔሪየር ካልቸርስ ሱፒሪየር ፒፕል እና ኢንፌሪየር ፒፕል ምክንያቱም የዚህ ሁሉ መነሻው እንግዲህ አውሮፓ ነው በምዕራብ አውሮፓ በተለይ እንግዲህ ከሜዲትሬኒያን አለም ጨምሮ ትላልቆቹ የሰው ልጅ ፈጠራ ና የመሻሻል ሂደቶች መነሻቸው እዚህ ነው የሚል አቀራረብ እና ትርክት ስላላቸው የሰለጠነ የሚለውን ነገር ሲቪላይዝድ የሚለውን ነገር መጀመሪያ እንደ ዴፊኒሽን ሲያቀርቡት እንደነሱ የሆነ ህዝብ ነው የሰለጠነ ማለት የሚጽፍ ስነ ጽሁፍ ያለው ሲጀመር መጽሐፍና ሀሳብን በወረቀት ወይም በሌላ ቀለም ተቀባይ በሆነ መንገድ አካል ላይ መቅራዝ ይሄንን ያደረገ ትላልቅ ህንፃዎችን ያኖረ ሀውልቶችን የተከለ እና እነሱ በሚያምኑባቸው እነሱ በተቀበሏቸው ሃይማኖቶች የሚያምን እንደዚህ አይነት ነገር ያደረገ በእነሱ ኢሜጅ እነሱ ባስቀመጡት መስፈርት የተደራጀ ህዝብ የሰለጠነ ነው ከዛ የተለየ የኑሮ ዘይቤ ያለው ከዛ የተለየ የፖለቲካ ድርጅት ያለው ከዛ የተለየ የሀሳብ እና የሜሞሪ ፕሪዘርቭ ማድረግ ወይም ማስተላለፍ ዘይቤ ያለው በጽሁፍ ባይሆን ለምሳሌ በቃል በስነ ቃል እንደዚሁ ታሪኩንም እሴቶቹንም የሚያስተላለፍ ህዝብ አልሰለጠነም ኋላ ቀረ ነው ይህንን ይዘው ምዕራባውያን በራችንን ማንኳኳት ከዘመሩበት ጊዜ ጀምሮ ይህንን ይዘው እናንተ እዚያ ወገን ያላችሁት ይህን ህል ስላደረጋችሁ እናንተ ከፍ ያላችሁ ናችሁ ሌሎቹ እንደ እናንተ ያላደረጉት ዝቅ ያሉ ህዝቦች ናቸው የእናንተ ቋንቋ ከፍ ያለ ነው ምክንያቱም እኛ ከምንነጋገረው ቋንቋ ጋር የተያያዘ ነው የሚለውን ነገር ይሄ ለእኛ ሀገር ብቻ አይደለም በሄዱበት ቦታ ሁሉ ምዕራባውያን ይህንን መፈረጅና የመደልደል ስራ ይሰራሉ ሌላ ቀርቶ እንደ ሰው ሲገልጹን እንኳን ምዕራባውያን እነሱ ህዝብ ናቸው እኛ ትራይብስ ነን ትራይብ ማለት ለእንስሳም አንዳንድ ጊዜ የሚጠቀሙበት ነው እንደው በውስጣቸው ልዩነት የሌላቸው እንደ የሚነዱ መንጋ ነው አፍሪካን ትራይብስ ነው የሚሉት እንጂ ኢንግሊሽ ትራይብ የሚባል ነገር ሰምተች ታቂያለች ኢንግሊሽ ትራይብ የሚባል የለም ኢንግሊሽ ፒፕል ነው የሚባሉ ዘዮሩባ ትራይብ ነው የሚባለው እንጂ ዘዮሩባ ፒፕል አይሉ እነሱ ነገር ግን በሰው ቁጥር ብትወስችው አንድ የታሪክ ጸሐፊ እንዳለው በአለም ላይ ብዙ ዮሮባ አለ ከእንግሊዝ የበለጠ በቁጥር የዮሮባ ህዝብ ቁጥር ይበልጣል ግን ያኛው ትራይብ ነው እነሱ ለእንግሊሽ ፒፕል ናቸው እንደዚህ አይነት ነገር ቅድም እንዳልኩት የሰለጠነ ያልሰለጠነ ሃይማኖት ያለው ሃይማኖት የሌለው የእነሱን ሃይማኖት የያዘ ወይም ከእነሱ ሃይማኖት ጋር የሚተሳሰር ነገር ያለው ሃይማኖታዊ ሃይማኖት ያለው ህዝብ ነው ሌላው ሃይማኖት የለውም። የተለያየ ስም ይሰጠዋል ጣዖት አምላኪ ነው ባድ አምልኮት ነው በየወንዙ በየድንጋዩ በምናምን እንትን ይላል ይህንን ስም ሲሰጡና እና በዚህ ህዝብን በመፈረጅ ና በመከፋፈል ነው ሚመቻል ይመቻል ይ በመሀሉ ለመግባትና የልዩነት እንትኖችን ለማስፋት ይሄ እጅግ ትልቅ መሰናክል ሆኗል በአፍሪካም ታሪክ ውስጥ በኢትዮጵያም ታሪክ ውስጥ እንደውም ከባጠቃላይ ማለት ትቻለሽ ከምዕራብ አለም ውጪ ያለው ህዝቦች ራሳቸውን የሚያውበት በመካከላቸው ያለውን ልዩነትና ተመሳሳይነት በሚረዱበት ታሪካቸውን እና በጋራ ስለሚያለሙበት ትልቅ መሰናክል ሆነዋል ስለዚህ ኢትዮጵያ ጥንታዊ ገናናና የሰለጠነች ሀገር ነች ብለን በምንናገርበት ጊዜ ይሄ በጎ ነገር ነው እውነትም ገናናና የሰለጠነች ሀገር ነች ኢትዮጵያ ግን ያ ስልጣኔ መመዘኛው ክራይቴሪያው ምዕራባዊ ነው በሌላ መልክስ በሌላ አስተሳሰብ በሌላ መመዘኛስ ኢትዮጵያ ሌላ ስልጣኔዎች አልነበራትም የኢትዮጵያ ስልጣኔ አንድና ያውም በምዕራባውያን ቀመር በተቀመጠው ደረጃ ብቻ ነው መታሰብ ያለበት ወይስ ሰፍቶና በስቶ ይሄም አላት ኢትዮጵያ ከዚህ በተጨማሪ በሚል መልክ ስልጣኔ የሚለውን ነገር ሀሳቡን እነሱ ገድበውና ቀምረው ካስቀመውጡበት አውጥተን ሁላችን በያለንበት ቦታ አኗኗራችን ግድ በሚለው መልክ አብረን የምንኖርበት ማህበራዊ የአኗኗር ዘይቤ ነው ስልጣኔ አንድ አካባቢ ላይ የቆየ ጊዜ ፈጅቶ የተቀመረ የአስተዳደር ስርዓት የአመራረት ስርዓት እና መልክና ቅርጽ ይዞ ለትውልድ የዘለቀ የኑሮ ዘይቤ ነው ስልጣኔ ማለት እኔ እንደሚገባ ምዕራቡ ሃይሞኑ ጋር አንድ አይነት ፎርም ይዟል ኢትዮጵያ ውስጥ ደግሞ በተለያዩ ቦታዎች የተለያየ ፎርም ይዟል ስለዚህ ይሄን የበለጸገ ሰፋ ያለ የስልጣኔ ትርጉም ይዘን የኢትዮጵያን ታሪክ አፕሮች ብናደርገው የበለጠ የሚጠቅመንና ሰፋ ያለ ነገር ይኖራል እንደ ብዙ የአፍሪካና የኤስያ የላቲን አሜሪካ አገሮች ልይቃን አንዱ የሰለጠነ አንዱ ያልሰለጠነ አንዱ ኮምፕሌክስ አንዱ ሲምፕል አንዱ አድቫንስድ አንዱ ባክወርድ እንደዚህ አድርገን የመፈራረጁ ነገር ከምዕራባውያን ያገኘ ነው መጥፎ ዘይቤ ስለሆነ በዛ ክራይቴሪያ ኳሊፋይ የሚያደርጉ የኢትዮጵያ ክፍሎች እና ባህሎች እንዳሉ ሁሉ ከዛ ክራይቴሪያ ውጪ ደግሞ የሰለጠኑና የኑሮ ዘይቤያቸውን ያረቁ ህዝቦች ብዙ አሏት ኢትዮጵያ ስለዚህ ይህንን በመጨመር የኢትዮጵያን ታሪክ ሰፊ አካታች ሁላችንንም የኔም አለም የእኔም ታሪክ ነው ልንልና ልንቀበል በምንችለው መልክ የሚሰፋ ታሪክ ማድረግ እንድንችል ይህንን ሀሳብ መመርመርና ስንናገርም ስንጠቀምበትም በጥንቃቄ ማድረግ ያለብን ይመስለናል እና በዛ በኩል ትልቅ ችግር ነው አንድ ሰው መናገር ሲጀምር ስልጣኔ ሲያስብ የሚያስበው ስለ እብራና ጽሁፎችና ስለ አውልቶች ከሆነ እና እዛ ላይ የሚቆም ከሆነ ችግር አለሁ አዎ እነዚህ እውነትም ትላልቅ የስልጣኔያችን አምዶች ናቸው ግን ሌላ ብዙም አለን እኛ በተለይ ከስነ ጽሁፍ ውጭ አሁን ሊትሬቸር አሁን ሪትር ሊትሬቸር አንድ ጎን ነው ኦራል ሊትሬቸር ደግሞ ሌላ ጎን ነው አንዱ ከአንዱ የበለጠ በለጸገ የሚለው ነገር አሁን ቀርቷል ብዙ ቦታ እና እኛም ወደዛው መሄድ አለብን ለታሪክም ይሄ ያስፈልጋል ለታሪክ ይሄ ያስፈልጋል እና እነዚህ ነገሮች መለወጥ አለባቸው በአስተሳሰብ ደረጃ በእነዚህ ጉዳዮች ላይ ስንናገርም ስናስብም ጥንቃቄ ማድረግ አለብን ክሪቲካሊ ነው እነኝን ነገሮች እንጠቀማቸዋለን አይቀርም ነገር ግን ምን ማለት ነው ይሄ የሚለው አግላይ በሆነ መልክ አንዱን የበላይ አንዱን የበታች የሚያደርግ ነገር በማይሆንበት መልክ እንዴት እናስገባው እንዴት እናበልጽ እናስፋው ቅድም እንዳልኩት ይሄ ማለት የቀደመውን ያለውን የደረጀውን የምንታወቅባቸውን ያደረግነውን ክሬቲቭ አዳፕቴሽንና ማልማት እሱን እንቶ ስለ እሱ አናውራ በእሱ አንኩራም ማለትም አደል ሌሎች በተጨማሪ ልንኮርባባቸው የሚገቡ ኢትዮጵያዊ ቀመሮች አሉ እና ክራይቴሪያውንም እናስፋው በዛ መሰረት በዛ ምክንያት የሰፋ የታሪክ እይታና የአካታች የሆነ ባለቤትነት ይኖረናል ኢትዮጵያዊነታችንንም እንደዚሁ ሰፊ መሰረት ይሰጠዋል ለስምምነታችን ለሰላማችን ለአብሮነታችን ለነገ ለልጆቻችን የሚጠቅም ሪሶርስ ይሆናል ብዬ አስባል የምትጨምረው አለ በቃልኝ ያነሳቸው ነጥቦች ላይ ተወሰኑ ነገሮች ምናልባት ማለት ብዙ ያልሰፋ ነገር ነው በእርግጥ መጀመሪያው በማንነት ጉዳይ በዘር ጉዳይ እንደዚህ ብሎ ያነሳው ነገር አለ ዘር የሚባለው ቋንቋ እንግዲህ መቼም ሬስ ከሚለው በፊት እናቀዋለ ለምሳሌ በአማረኛ አይደለም እንግዲህ ሬስ የሚለው ሀሳብ በአብዛኛው በዘመናዊ ትምህርት ቀመስ በሆኑ ሰዎች እንደገና ደግሞ በዘመናዊ ሬሲዝም ማዕቀፍ ውስጥ ነው ዘር የሚለውን ማ ነው ሬስ የሚለውን ነገር ተረድተን ከዛ ይህንን ነገር ዘር ነው ብለን የተረጎምን ሰዎች አለን እና ዘር የሚለው ነገር ምን ማለት ነው ኢትዮጵያ በአማርኛ በሚናገሩ ሰዎች ወይንም ደግሞ በሌላ ቋንቋ የሚናገሩ ተመሳሳይ ተርም ወይንም አግባብ ምን ማለት ነው የሚለው መመርመር በጣም ያስፈልጋል የነገሩ ከህል ዘር ይባላል አይደለም ማለት ነው እና እንግዲህ በዚህ ሁሉ መልኩ መረዳት ያስፈልገናል ማለት ነው አንደኛ ሌላው ነገር ምንድን ነው ለምሳሌ የብሄር ማንነትን ለምሳሌ በተመለከተ ስንነጋገር በቋንቋ በባህል በማንነት መኩራት ጋር የተያያዘ ነገር ሊሆን ይችላል ሰዎች መኩራት አለባቸው በተለይም ደግሞ ሲገፉ ሲጨቆኑ አንድ አይነት ባህል አንድ አይነት ቋንቋ የሚገባውን ቦታ ሳያገኝ ሲቀር ሰዎች ያንን ማጉላት ፎርግራውንድ ማለት ሊፈልጉ ይችላሉ ይሄ በጣም ተገቢ የሆነ ነገር ነው እና ከዚህም ባሻገር ደግሞ ሰዎች ወደ ኋላም ሄደው የዛን ቋንቋ ታሪክ ለመመልከት የዛን የባህል ማዕቀፍ ታሪክ ለመመልከት መሞከራቸው በራሱ ስህተት ሆኖ አይደለም ግን ተካልኝ እንዳለው ውስብስብነቱን በደንብ ባገናዘበ መልኩ ይሄንን ነገር መቀመር ያስፈልጋል አለበለዚያ የተሳሳተ ብየና አረዳድ ላይ የተመሰረተ የፖለቲካ አካሄድ ሊሆን ስለሚችል እሱ ላይ ጥንቃቄ ማድረግ ያስፈልጋል እያለ ይመስለኛል ሌላው ነገር ስለ ስልጣኔ ተካልኛ የነገረን ነገር በጣም ጥሩ ነው ስልጣኔ የሚባለው ነገር ትርጉሙ እንደውም ሰፋ ማል እኛን የሚመስል ነው እንጂ መሆን ያለበት አውሮፓውያንን የሰጡንን ቀመር ይዞ እኛን ለመረዳት መሞከር በጣም የተሳሳተናም እንደውም አደገኛ ወደሆነ ሆነ ግንኙነት ሊወስደን እኔ የታሪክ አረዳድ የፖለቲካ አረዳድ ሊወስደን ይችላል የሚለው ነገር በጣም አስፈላጊ ነው ለምሳሌ የኢትዮጵያ አንድ ቋንቋ ተጠቅሞ ስለነበረ እንደ ዝም ብዬ ትንሽ ሸንቆጥ ላርገው ብዬ ነው ፍሬንድሊ የሆነ ስኖት ዲስግሪመንት ግን ፕሮቮኬሽን ሊሆን ይችላል ፐርሃምስ የገናና እና የሰለጠነች ሀገር ናት ኢትዮጵያ ሲባል ልክ ምዕራባውያኑ በሰጡን መልኩ የኢትዮጵያ ሀገረ መንግስት ከሚለው አንጻር ነው ስልጣኔን የተረዳ ነው አብዛኛው እና ስለዚህ ሀገረ መንግስት ወይንም ስቴትን የስቴት ሲስተምን ወይንም ስርዓትን መፍጠር የፈለጉ የቻሉ የማህበረሰብ ክፍሎችን ላይ ተመስርቶ እነሱም ማዕከል አድርጎ ነው የኢትዮጵያን ስልጣኔ የተረዳንበት መንገድ ስለዚህ ሀገረ መንግስትን ወይንም ስቴትን ደግሞ ሳያቋቁሙ ሌላ ደግሞ የአስተዳደርና የግንኙነት ስርዓት ያላቸው ሰዎች ያመጡትን ስልጣኔ በጭራሽ አናነሳም እስካሁን ድረስ ስለዚህ ስናነሳ ስለዚህ ይሄንን ማለቱ ይመስለኛል ነው ኳሊፊኬሽንም ነው ገናናነን የሚለው ነገር ኦኬ ምን ማለታችን ነው ነ መጠየቅም ሊኖርበት ይችላል ምንድን ነው ገናናንን ማለት አንዳንድ ኔ ጥርጣሬ አለኝ ምን ማለት እንደሆነ ይሄ ነገር ሰዎች ይሄንን ሲሉ ምን ማለታቸው ነው የትኛው ላይ ተመስርተው የትኛውን ማዕከል አድርገው ነው ሌሎችን ስልጣኔዎች በጭራሽ ሬኮግናይዝ አክኖሌጅ ሳይደረግ በዛ ላይ የተመሰረተ ንግግር እንደሆነ ዝራካስ እንደሆነ ብለንም አንዳንድ ጥያቄ ማንሳት ያስፈልግ እንደሆነ ወደፊት በምናደርገው ውይይት ላይ እነዚህ ነገሮች በስፋት ይነሳሉ አሁንም ቢሆን ኋላ ቀር ወይም ያላደገ የሚሉ አስተሳሰቦች አሉ አሉ እና እነዛንም እንግዲህ ምን ማለት ነው ምን ማለት ነው ከውስጥ ማናያቸውና አያቸውና በህዝቡ ይታኛው ለት ኋላ ቀርነ ብለው ያምናል ከውስጥ የሚያስበው ሰው የኑሮ መሰረት የኑሮ እንትኑ እንዴ በዛ ነው የሚረዳው እኛ ኮ እንደው ወዴት ይሄዳል ይሄ የስልጠነ ያልስልጠነ ኋላ ቀርና አድቫንስድ የሚለው ነገር ወደ ምን ይሄዳል ምዕራባውያንም የተጠቀሙበት እንደዚህ ብለን እናንተ ለስልጣኔ ትንሽ ስለሚቀራችሁ ሞግዚት ንሆናችሁ ወደ ሚል ነው የወሰዱት እና የሞግዚትነት እሳቤ ነው ለሞግዚትነት ራስን ኳሊፋይ አድርጎ ሌላው ሌላው ፐርፐቹዋሊ በልጅነት የሚቀር አይነት አድርጎ የማሰብ እንትን ያለው ይሄ ከእነሱ የወሰድነው ነገር ለመሆኑ ምንም ጥርጥር የለው የሚያሳዝነው ምንም ችግር እንደሌለበት የምናስብ ኢትዮጵያውያን ብዙ ነን ይሄ እንደገና ጥያቄ ሊቀመጥበት ና ልንነጋገርበት ልንኮራኮር የሚገባን ነገር ልንመካከር የሚገባን ሀይ ሀይ ልንባባል የሚገባን ኤሪያ ነው ለዚህ የታሪክ ትምህርት በጣም ፍቱን መድኃኒት ሆኖ ሊቀርብ የሚችልበትን አስተሳሰብ ማሰብ ያስፈልጋል ስለዚህ የኢትዮጵያ ስልጣኔ ብለን ነው የምንን ጀምረው ወይስ የኢትዮጵያውያን የስልጣኔ አኗኗሮች የስልጣኔ ማዕከላት የኢትዮጵያውያን የኑሮ ዘይቤዎች ኢንደር ዲቨርሲቲ አቅርበን ኢትዮጵያ የዚህ ሁሉ ባለ ሀብት ናት የዚህ ሁሉ የባህል የስናምሮ የፈጠራ የፖለቲካ አስተሳሰብ የህግና የአስተዳደር አስተሳሰብ ባለ ሀብት ናት ስለዚህ ኢትዮጵያ ዘርፈ ብዙ ስልጣኔ ያለው አገር ነው ማለቱ ነው የሚሻለው ለዚህ የታሪክ ትምህርት በጣም አስፈላጊ ነው ለዚህም ነው በኋላ በድርጊት ደረጃ ደግሞ ምን መለወጥ አለበት ታሪክ እንዴት አፕሮች እናደርግ ይሄ በአስተሳሰብ ደረጃ የሚለወጡ መለወጥ ያለባቸው ነው በድርጊት ደረጃ ሲባል ሎካል ሂስትሪን ኢምፖርታንት የሚያደርገው ይሄ ነው የአካባቢ ታሪክ ከዛ ከነዋሪው ከህዝቡ እይታና ስነቃል ና የታሪክ ትውስታዎች አንጻር ማየት የሚጠቅመው ለዚህ ነው ስለዚህ ዲቨርሲፋይድ የሆኑ ፐርስፔክቲቭስ መምጣታቸው ያበለጽገናል እንጂ የልዩነታችን መነሻ የሚያሳጣን ነገር የለም በጣም በጣም ሩም ውይይት ነበረ አድማጮቻችን ከእኛ ጋር ስለነበራችሁ እናመሰግናለን በዚህ በሸገር ካፌ እንግዶች የነበሩት ዶክተር ተካልኝ ወልደ ማርያም እና ስሜን ሀያለው ናቸው ሸገር ካፌ ሸገር ካፌ ሸገር ካፌ